ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ እኔ እግዚአብሔር ይመስገን በጣም ሰላም ነኝ ላለፉት ቀናት ትንሽ ጠፋ ብዬ ነበር ዛሬ አንድ ጠቃሚ የሆነን ሐሳብ ወደ እናንተ ይዤ መጥቻለሁ አብራችሁኝ ቆዩ የተራበው ባለጠጋ ወንጌል የሚያወራው ከዳዊት ዘር ስለሆነው የእግዚአብሔር ልጅ ሆኖ ስለተገለጠው ሞቶ በስብሶ ስለቀረው ሳይሆን በኃይል ከሙታን በመነሳት በአብ ቀኝ ስላለው ኢየሱስ ነው። ይህንን ወንጌል ሀብታቸውን ሳያስቀድሙ ቤተሰባቸውን ክብራቸውን ሳይሉ እንደ ሐዋርያት ዘመን በየመሰብሰቢያ ምኩራብ በየጎዳናው በስልጣንና በኃይል ሲሰበክ እንደማየትና ትውልድም በየአደባባዩ የወንጌል ብርሃን ወድቆባቸው ጌታ ሆይ ምን አደርግልህ ዘንድ ትወዳለህ እስኪሉ ክርስቶስን ሲቀበሉ እንደማየት ደስ የሚያሰኝ ነገር ምን አለ? ወገኖቼ አንድ መልካም የምስራች አለኝ ዛሬ ለእናንተ። ይኸው ከሰማይ ሰማያት የወረደው ከቅድስት ድንግል ማርያም የተወለደው ነው። የዛሬ 2000 ዓመት በፊት በመስቀል ላይ የተሰቀለው የሞተው ሞት ድል አድርጎ የተነሳው ናዝሪቱ ጌታ ኢየሱስ ለሰው ልጆች ኃጢአት በመስቀል ላይ ተሰቅሏልና ሞቷልና ሞት ድል አድርጎ ተነስቷል። ዛሬ ኢየሱስ ክርስቶስን በማመን ወደሚገኘው የዘላለም ሕይወት እንድትገቡ ጥሪ አቀርብላችኋለሁ። ኢየሱስ ክርስቶስ ያድናል፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መዳን በሌላ በማንም የለም፣ መዳን በሌላ በማንም የለም። እንድንድንበት ዘንድ ከሰማይ በታች የተሰጠን የዘላለም ሕይወት እንድናገኝበት ከሰማይ በታች የተሰጠን የናዝሬቱ ጌታ ኢየሱስ ክርስቶስ ብቻ ነው። መዳን በሌላ በማንም የለም። እነሆ እውነትም ሕይወትም መንገድም የሆነው ኢየሱስ ብቻ ነው። ወገኖቼ የአማልክት መንገድ እንድትመረምሩ ይገባል። ሁለተኛ መንገድ በክርስቶስ ኢየሱስ ብቻ ነው የሚገኘው። ምናልባት ያዘናችሁ የቆዘማችሁ ኢየሱስ ክርስቶስ ከአዘንም ከመቆዘምም ሰላም ከማጣትም ያወጣል። ኢየሱስ ያድናል። መዳን በክርስቶስ ኢየሱስ ብቻ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይህንን የወንጌል ምስራች በየጎዳናው በየገጠር ከተማው በየማህበራዊ ገጽ ለማወጅ የሚሄዱ እግሮች ፍጹም የማይደክሙ የተዋቡ ለጽድቅ የሚጓዙ እግሮች ናቸው። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው! ሮሜ 10:15 በሩን ዘግተው አዳራሹን ከተቆጣጠሩት ይልቅ በሩን ከፍተው በየጎዳናው ሕይወት አጭር ነው፣ ሞት እርግጥ ነው፣ ምክንያቱ ኃጢአት ነው፣ መድኃኒቱ ኢየሱስ ነው ብለው ወንጌል የሚናገሩት የእግዚአብሔር ልብ ይቆጣጠሩታል። የወንጌሉን እጃቸውን አስቀምጠው ጥሪያቸውን ትተው አሜሪካ ለመሄድ የሚቋምጡ በበዙበት ሀገር ከአሜሪካ መጥቶ ወንጌል ለመመስከር በየመንገዱ ለማወጅ የሚቋምጥ ሰውን ማየት ደግሞ ያስገርመናል። ይህ እውነት የገባው የጌታ ባሪያ ሀብታሙ አንዱ ሲሆን በላይቭ አገልግሎቱ የምናውቀው በበጎ አድራጎት ሥራ ከነ ፓስተር ኤደን ጋር የሚሠራ የተወደደ ወንድማችን ነው። ይህ ወንድም የሰላም ዘብ ለሰው ልጅ ደህንነት የቆመ ግን በእጆቹ ሰይፍ ያልታጠቀ እግሮቹ ጠላት ለመግደል ሳይሆን ጠላትን ለማዳን የሚሄድ የፍቅር ወታደር ነው። የምድር ገነት አሜሪካን እየኖረ መኪና እየቀያየረ ከራሱ አልፎ በዘርም በሃይማኖትም የማያውቃቸውን እየረዳ የሚኖር ባለጠጋ ግን እጅግ በጣም የተራበ ምላሱ ከላንቃው ጋር የተጣበቀበት ሰው ነው። ምን ራበው ብንል ወንጌል መናገር ራበው፣ አላስቆም አላስቀምጥ አለው። ለወንጌል ሕይወታቸውን የሚለግሱ አገልጋዮች ልባቸውን ለወንጌል እየሰጡ ናቸው። ወንጌልን ለማወጅ መናጢ ደሃ መሆን አያግደውም። ወንጌል ለማወጅ ባለጠጋ ክብር ያለው መሆን አያግደውም። ወደ ያለው በአንድ ብቻ ነው ኢየሱስ ማለት ሲናገር እኔ ሕይወትን
አለማችን በጣም እየተጎዳች ያለችው በኃጢአተኛ ሰዎች ክፋት ሳይሆን ወንጌል በያዙ ሰዎች ዝምታ ነው። ይህንን መርገም እንደ ወንድማችን ሆነን መስበር ይገባናል። መድኃኒት በእጃችን ላይ አለ። ዝም አንልም። ወንጌልን እንናገራለን፣ እናውጃለን። ባለጠጋውን ረሃብተኛ የሚያደርገው የእግዚአብሔር ወንጌል ለሰው ልጆች ተስፋ የሚሰጥ እንጂ ተስፋ የሚያስቆርጥ አይደለም። ተስፋ ለቆረጠው መፍትሄ ወንጌሉ ነው። ወንጌል በዚህ መንገድ እየሰበኩ ያሉ የወንጌል አርበኞች የጀመሩት በነዳጅ ሳይሆን በእግዚአብሔር ጸጋ ነውና ድካም እንዲሁም መከራ አያቆማቸውም። እነዚህ ወንጌል በመመስከር የተጠመዱ አማኞች በእግዚአብሔር ልብ ላይ ነክሰው ሲኖሩ፣ በተቃራኒው በሚጠላቸው ጨጓራ ላይ ነክሰው ይኖራሉ። አንተ የተወደድክ የእግዚአብሔር ባሪያ፣ ባገኘኸው አጋጣሚ ወንጌል ለመናገር የምትተጋ አንተ ትጉ የማታሳፍር ባሪያ፣ የእግዚአብሔር ጸጋ ካንተ ጋር ይሁን። ልትቋቋመው የማትችለው የእግዚአብሔር ክብር ይውደቅብህ። በመንፈሳዊ ዓለም ውስጥ ዓይንህ በርቶ የሰዎች ነቀፌታ የዓለምን ክብር ላታይ ዓይንህ ይጋረድ። አንተና አባትህ በሥራ ላይ ናችሁ። እግዚአብሔር እስከ መጨረሻው ድረስ ጉልበትህን፣ ጊዜህን፣ ትዳርህን፣ አገልግሎትህን በአጠቃላይ ሁለንተናህን እስከ መጨረሻ ድረስ አንጠፍጥፎ ለክብሩ ይጠቀምብህ። ከታናሽ ወንድምህ ዳዊት ከኤችሲ። ውድ የአሹ ዊነር ቤተሰቦች፣ እንግዲህ የጌታ ባሪያ ሀብታሙን ምሳሌ በማድረግ ወንጌልን ወደ ዓለም ሁሉ እንድናሰራጭ ይህንን ፕሮግራም አሰናድቼላችኋለሁ። ይህንን ወንድም እግዚአብሔር ይባርከው። ሁላችንም እንግዲህ እንደምናውቀው የጌታ ባሪያ ሀብታሙ በሚል የፌስቡክ ገጽ ላይ ሁል ጊዜ እሁድ እሁድ ላይቭ እየገባ የጌታን ቃል ያስተምራል። ከዚሁ ጋር በተያያዘ ደግሞ ለረፍት ኢትዮጵያ ሀገር ሲሄድ ምንም እንኳን ማረፍ ቢገባውም እሱ ግን እረፍትን ባለመፈለግ ይበልጡኑ የጌታን ስራ እየሰራ ይገኛል። ከዚሁ ጋር በተያያዘ ደግሞ ለብዙ ሰዎች እርዳታንም እያሰባሰበ ይገኛል። ህመም ላይ ሆነው መታከም ላልቻሉ፣ በአቅም ምክንያት መታከም ላልቻሉ ማለት ነው። እንግዲህ ይህንን ወንድማችንን እግዚአብሔር ይባርከው። ሁላችሁም ልትጸልዩለትም ይገባል። በአገልግሎቱ እግዚአብሔር ከሱ ጋር እንዲሆን። እኔም በጣም የምወደው ወንድሜ ነው የጌታ ባሪያ ሀብታሙ። እግዚአብሔር ይባርክህ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ። ተባረኩ። አላስ ከሆነው ፍርድ ለማምለጥ አንድ ብቻ ነው የሚያስፈልገው። ይህም ደግሞ በናዝሬቱ ጌታ በኢየሱስ ክርስቶስ ማመን ብቻ። ዛሬ ብታምን ከዘላለም ፍርድ ታመልጣለህ። ዛሬ ሕይወትህ፣ ዛሬ መንገድህ፣ ዛሬ ነገርህ ሁሉ እንዲቀየር ብታስብ እሱ ኢየሱስ ክርስቶስ የሆነውን ታላቅ ጌታ የሆነውን ወደ ልብህ አስገባው። ቃል ሲናገር ሰማይ የወረደ ቅድስት ድንግል ማርያም የተወለደው ናዝሬቱ ጌታ ኢየሱስ ብቸኛ መዳኛ ነው። ብቸኛ የዘላለም ሕይወት ማግኛ መንገድ ነው። ኢየሱስ ክርስቶስ ያድነን! ኢየሱስ ክርስቶስ ያድነን! መንግሥተ ሰማያት ቀርባለችና
ሀገሩ